ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች እንደምን ከረማችሁ ሰላም ናችሁ ሰላማችሁ ብዝዝት ይበል በጣም እንደምወዳችሁ ታውቃላችሁ እንዴት ናችሁ ዛሬ ጉድ ሆኛል ምን እንደሆንኩ ታውቃላችሁ የተለመደውን የእለቱን የኮቪድ 19 ቪዲዮ ቀርጬ ከጨረስኩ በኋላ ምን ባለወኩበት ሁኔታ ቪዲዮ ጠፋ የኛውን ቪዲዮ ደግሞ ለመቅረጽ ደግሞ ድጋሚ ለመቅረጽ ደግሞ ስራ በስቶብኝ ምናምን ቢዚ ሆኜ በቃ ምንም አልቻልኩም ስለዚህ የግድ ያን ቪዲዮ ትቼ የሁለት ቀን ቪዲዮ በአንድ ላይ ለመቅረጽ ተገደድኩ ማለት ነው የ18 7ኛ ወር 2013 እና የ19 7ኛ ወር 2013 አንድ ላይ ለመቅረጽ ግዴታ ሆኖብኛል ምክንያቱም ሁለት ቪዲዮዎችን መቅረጽ ነበረብኝ ምንም ማድረግ አልቻልኩም ይቅርታ ይደረግልኝ ባለፈው ቃል ገብቼ ነበር ቀን በቀን ቪዲዮ እንደሚለቅ ግን አስቸጋሪ ስለሆነብኝ አሁን የሁለት ቀን ቪዲዮና የሰሞኑን በኮቪድ ላይ መንግስት እየወሰደ ያለውን ዘገባ አቀርብላችኋለሁ የክብርት ጤና ጥበቃ ሚኒስትር ዶክተር ሊያ ታደሰና የአትሮኒ ጀነራል ማለትም የጠቅላይ አቃቤ ሕግ በጋራ ያወጡትን ዘገባ ወደ ኋላ አቀርብላችኋለሁ ተከታተሉኝ እንደምታስቡ በ18 7ኛ ወር 2013 24 ሰዓት የተደረገው ምርመራ 8665 ሰው 15 ሰዎች ህይወታቸው አልፏል 2142 ሰዎች ደግሞ በቫይረሱ ተይዘዋል በጣም ያሳዝናል ይሄንን ጥንቃቄ እንድታደርጉ አሁንም በዚህ አጋጣሚ ጥሬና አቀርባለሁ የላብራቶሪ ምርመራ እስከዛሬ ድረስ የተመረመሩት 2,325,485 ሰው ሆኑ ይሄው እንደምታዩት እስካሁን ቫይረሱ የተገኘባቸውና ህይወታቸው ያለፈው ደግሞ 2784 ህይወታቸው ያለፈው ሲሆን ቫይረሱ የተገኘባቸው 198794 ሆኖ ተመዝግቧል ጥንቃቄ ዛሬም ያስፈልጋል ለማለት ነው ይሄን ብዬ የእንግሊዝኛው ቨርሽኑን አሳያችኋለሁ ተመሳሳይ ነው 27 ማርች 27 2021 Ethiopian COVID situation update of daily report is in the last 24 hours 8,665 samples are tested and 2,142 people are became positive and 50 lives are lost and severe cases in ICU is 780 is heartbreaking news is we lost 15 lives in last 24 hours so everyone in Ethiopian boundaries in town and in rural and urban areas everyone must maintain IPC protocol infection prevention control protocols is mandatory and not only mandatory it's also obligatory starting from the next day meaning March 29 2021 in Ethiopia everyone must wear a face mask so everyone hearing this report must start wearing face mask and maintain every IPC protocol all laid down in Ethiopia to control and prevent it COVID-19 pandemic. Thank you for listening me. ይሄንን ብዬ እንግሊዝኛው ሪፖርት የ18 7ኛ ወር 2013 በዚህ አብቅቼ ወደ ቀጣዩ አልፋለሁ እንደምታዩት የክብርት
የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰና የጠቅላይ አቃቤ ሕግ በጋራ የሰጡትን መግለጫ ነው። እሱን አንብቤላችሁ ወደሚቀጥለው እናልፋለን ማለት ነው። እንደምታዩት የኮቪድ-19 ቫይረስ ስርጭት ለመከላከል የወጣውን መመሪያ ቁጥር 30/2013 የተቀመጡ የክልከላ እርምጃዎች ተግባራዊ በማድረጉ አካላት ላይ እስከ 3 ዓመት በሚደርስ እስራት እንዲሁም ሌሎች ቅጣቶችን እንደሚያስቀጣ ጠቅላይ አቃቤ ሕግ አስታውቋል ይላል። የጤና ሚኒስቴርና የፌዴራል ጠቅላይ አቃቤ ሕግ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በመግለጫውም አሳሳቢ የሆነው እና በፍጥነት እየተስፋፋ የሚገኘውን የኮቪድ-19 ቫይረስ ስርጭት ለመከላከልና ለመቆጣጠር የሚያግዝ መመሪያ ቁጥር 30/2013 መውጣቱ ይታወሳል። ነገር ግን አተገባበሩ ላይ ከፍተኛ ክፍተት ይታያል። ስለሆነም በመመሪያው የተቀመጡ የክልከላ እርምጃዎችን ተከታትሎ ማስተግበርና ማስፈጸም አስፈላጊ ነው። በመመሪያው 30/2013 የህግ አተገባበር ላይ ማንኛውም የኮቪድ-19 ቫይረስ ያለበት ግለሰብ ወደ ሀገር ውስጥ እንዳይገባ፣ ቫይረሱ የተገኘበት ሰው ወደ ማህበረሰቡ እንዳይቀላቀል፣ በየትኛውም ቦታ አፍና አፍንጫ መሸፈኛ ጭንብል ሳያደርጉ መንቀሳቀስ፣ የንግድና ሌሎች የአገልግሎት ተቋማት ማስክ ያላደረገ ግለሰብን አገልግሎት እንዳይሰጡ፣ ይህንን ጨምሮ ሌሎች የመመሪያ 30/23 ዝርዝር ደንቦች ተግባራዊ እንዲሆኑ አሳስበዋል። መመሪያውን ተግባራዊ በማያደርጉ አካላት ላይም እስከ 3 ዓመት በሚደርስ እስራት እንዲሁም ሌሎች ቅጣቶችን እንደሚያስቀጣ ጠቅላይ አቃቤ ሕግ አስታውቀዋል። ሊንኩን ተጭኖ መመሪያ 30/2013 ማግኘት ይችላሉ ይላል። ይኸው ከታች የተያዘው ይህንን ሊንክ ላይ ማግኘት ይችላሉ። በተረፈም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የቴሌግራም ቻናል ላይም ያገኛሉ ማለት ነው። ይህም ብዬ የመጋቢት 19 7ኛ ወር 2013 ቀጣይ ሪፖርት ደግሞ አቀርባለሁ። ይህን እንደዚህ ይላል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር እና የኮቪድ-19 ምላሽ ዋና አስተባባሪ አቶ አስቻሉ አባይነህ ስለ ወቅታዊ የኮቪድ-19 ስርጭትና በመመሪያ 30/2013 ዙሪያ ከዋልታ ቴሌቪዥን ጋር ያደረጉት ቆይታ ይላል። ይህንንም ቪዲዮውን በዩቱብ ላይ ማግኘት ይችላሉ፣ መከታተል ትችላላችሁ ማለት ነው። የኮቪድ-19 ወረርሽኝ ለመከላከል የወጣው መመሪያ በሚጥሱ ሰዎችና ድርጅቶች ላይ ከሰኞ መጋቢት 20 ቀን 2013 ጀምሮ እርምጃ እንደሚወሰድ ተገለጠ። ከኢፌዴሪ ጠቅላይ አቃቤ ሕግ የፌስቡክ ገጽ የተወሰደ ይልና መጋቢት 18 ቀን 2013 የኢፌዴሪ ጠቅላይ አቃቤ ሕግ ከኢፌዴሪ ጤና ጥበቃ ሚኒስቴር ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ በሰጠው ጋዜጣዊ መግለጫ የበሽታው ስርጭት በከፍተኛ ደረጃ እየጨመረ እና በሽታው የሚሞቱ ሰዎች ቁጥርም አሳሳቢ ደረጃ ላይ በመድረሱ የወረርሽኙ ስርጭት ለመከላከል የሚረዱ አስገዳጅ እርምጃዎችንና ግዴታዎች የሚጥሱ መመሪያ ቁጥር 2030 በሚተላለፉ ሰዎች ላይ የወንጀል ሕጉ መሰረት አድርጎ ሕጋዊ እርምጃ እንደሚወሰድ በዚሁ አጋጣሚ መግለጫ ላይ ተገልጿል። እርምጃውን ለመውሰድ ምክንያት የሆነው በበሽታው ለመከላከል የሚረዱ አስገዳጅ የጥንቃቄ ዘዴዎችን ለመፈጸም ፈቃደኛ ባለመሆን፣ በተለይም የአፍና አፍንጫ መሸፈኛ ማስክ ያለማድረግ፣ ተቀራርቦ ወይም ተጠጋግቶ መቆም ወይንም መቀመጥ፣ የእጅ ንጽህናን አለመጠበቅ እና በተቋማት ደረጃ ማስክ ላላደረገ ሰው አገልግሎት መስጠት፣ ተገልጋዮች ርቀታቸውን እንዲጠብቁ ያለማድረግና መሰል በመመሪያው የተከለከሉ ተግባራትንና የተጣሉ ግዴታዎችን የሚጥሱ ሰዎችና ድርጅቶች በመበረከታቸውና ለስርጭቱ መንስኤ እየሆኑ በመምጣታቸው ነው ይላል። በመሆኑም ማንኛውም ሰው ከቤት ውጭ ማስክ ሳያደርግ መንቀሳቀስ እንዲሁም ከሌሎች ሰዎች ከሁለቱ አዋቂ እርምጃ በታች ያለመጠጋጋት፣ የእጅ ንጽህናን በመጠበቅ የህግ አስከባሪዎች እንዲተባበር የተጠየቀ ሲሆን የመንግስትም ሆነ የግል ድርጅትም በመመሪያው የተጣለባቸውን ግዴታ በመወጣት የስርጭቱ መጠን ለመቀነስ የበኩላቸው ሚና እንዲወጡ ተጠይቋል ይላል። ይሁንና ይህም በሚተላለፉ ሰዎች ላይ ፖሊስ የህዝቡን ጤንነት ለመጠበቅ ሲል እንደ ህግ ጥሰቱ ክብደት አጥፊዎችን ከመምከር እና ገደቡን እንዲያሟሉ ከማስገደድ ጀምሮ የወንጀል ምርመራ እስከ መጀመር ሊደርስ የሚችል እርምጃ እንዲወሰድ የስራ መመሪያ የተሰጠው በመሆኑ ግዴታውን ይወጣል ተብሎ ይጠበቃል ይላል። ሆኖም በተለያዩ መገናኛ ብዙኃን አዲስ መመሪያ ወጥቷል በሚል የተዘገበው ዘገባ ትክክል አለመሆኑ
እየገለጽን መመሪያውን በተቀናጀ ሁኔታ የማስፈጸም ስራ አሁን ይጀመር እንጂ መመሪያው ከወጣ 5 ወራት ያለፉት መሆኑን ለማሳወቅ እንወዳለን። መግለጫውን የሰጡት የጤና ሚኒስትሯ ዶክተር ሊያ ታደሰ፣ የጠቅላይ አቃቤ ሕግ የሕግ ጥናትና ማርቀቅ እና የማጠቃለል ዳይሬክተር ጄኔራል አቶ በላሁን ይርጋ እና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር መንገሻ ሞላ ናቸው ይላል። ይሄ የወቅታዊ ሪፖርት ነው። የኤምቢኤ ወደ ቀጣዩ የላቦራቶሪ ምርመራ በ19/7 ወር 2013 ሪፖርት አልፋለሁ። 7250 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸዋል። እንዲሁም ከነዚህ ውስጥ ደግሞ 1769 ሰዎች ቫይረሱ ተገኝቶባቸዋል። 17 ሰዎች ህይወታቸው አልፏል። 805 ሰው በጣም ብዙ ነው ወደ ሆስፒታል ጽኑ ህሙማን ክፍል ገብተዋል። ሁላችሁም ጥንቃቄ እንድታደርጉ በዚህ አጋጣሚ እየጠየቅኩኝ ይኸው ህይወታቸው ያለፈ 2801 ሲሆን በጠቅላላ ከ200,000 ሰው በላይ በዚህ ቫይረሱ ተጠቅቷል። 200,563 ሰው ደርሷል ማለት ነው። ሁላችሁም ጥንቃቄ እንድታደርጉ በዚህ አጋጣሚ ጥሬን አስተላልፋለሁ። The COVID-19 situation update of Ethiopia and March 20, 03/2021 is underway. Last 24 hours laboratory tests done for 7,250 people collected sample, and new cases are 1,769 and the severe cases are 805 people, and the new recover 1,087, and the new days we lost in this 24 hours March 28 is 70 lives, so it's very heartbreaking. Everyone should be maintain IPC protocol laid down in Ethiopia by Ethiopian Public Health Institute and the Federal Ministry of Health in Ethiopia, by Minister of Ethiopia, by Ethiopian Health Minister Dr. Lia Taddese, and Attorney General. The new obligatory law are the directive law are underlaid starting from March 29, 2021. Everyone who not obey this obligatory law must be accountable for as law in every direction by not maintain this law. Everyone must be obligatory to maintain this IPC protocol. So thank you for hearing me. I return back with the next day report. Thank you for today. Bye bye. እዚሁ ጨርሳለሁ። መንግስት ይሄንን ህግ ለማውጣት የተገደደው የኛን ጤና ለመጠበቅ ነው። ግን ሁላችንም መታዘዝ ነበረብን። እንደዚህ እስከሚወጣ ድረስ ህግ እስከሚወጣ ድረስ ለማሰር እስከሚያስፈራራ ድረስ መጠበቅ አልነበረባቸውም። ግን እንግዲህ ደግሞ ግዴታ ከሆነ ሁሉም ሰው ከ3 አመት እና ከዛ በላይ እስከ ወንጀል ምርመራ የሚደርስ ምርመራዎች ይደረግበታል። ሁሉም ሰው አስገዳጅ የሆኑ የጤና መጠበቂያ እና የበሽታ መከላከያ መንገዶች ሁሉ እንዲተገብር ግዴታ ተጥሎበታል። ከነገ ከሰኞ መጋቢት 27ኛ ወር 2013 ጀምሮ ሁሉም ሰው ግዴታ ተጥሎበታል። በፈረንጆቹ አቆጣጠር በማርች 29 3ኛ ወር 2021 ጀምሮ ማለት ነው። ሁላችሁም
ይህንም በተግባር ማሳየት ይኖርባቸዋል። ይህን ብዬ ሪፖርቴን ጨርሳለሁ። በቀጣይ ቀን በሚኖረን የኮቪድ-19 ሪፖርት እስከምንገናኝ ድረስ ወዳችኋለሁ። መልካም ጊዜ ይሁንላችሁ። ባይ ባይ ቻው።